እንዲህ እንዳሁኑ ህይወት ወና ስትሆን ሲጠፋ ጠረኑ የልቤ ትርታ ይቆመ ይመስለኛል። የመሬት ስበት ህግ ባልኖር አይሰኘኛል። ለማይፈካ ህይወት ጠብ ላይል ፍቅር እድሜን በሙሉ ስጠገን ስሰበር ነገሬ ሳልባል ከቁብ ሳልቆጠር ልቤ በየቤቱ ቤት ሲሰራ ነበር። ጎብጠህ አጎበጥከኝ፣ ጠመህ አጠመምከኝ፣ ላልጠቅምህ ላልጠቅምህ መኖሬን ነጠቅከኝ። አይኔ ውሃ እንደሞላ እምባ እንዳቀረረ ብፈልግ አጣው ብጠብቀ ቀረ። ሳታዘኝ ምሰግድ መቅናት የተጫነኝ ጌታዬን የወደዱ የጎባጣ አሽከር ነኝ። የመኖር ጥልቅ ህግ ጠፍቶኝ እንዲህ ዝዬ ራስን አረከስኩት ራሴን ገድዬ። ለምን የሚል የለም ለባከነው ቀኔ፣ እንዴት የሚል የለም ለጎበጠው ጎኔ። ጌታዬን የወደዱ ጌታዬን ያፈቀሩ አሽከሩ ነኝ እኔ።